የአማራ ክልል ምክር ቤት ከሐምሌ 12 እስከ 14 2015 ዓ.ም ተመረጥ የሚያካሄደውን ስድስተኛ ዙር ሁለተኛ ዓመት የሥራ ዘመን ስድስተኛ መደበኛ ጉባኤ ዛሬ ማካሄድ ጀምሯል። የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ የ2015 በጀት ዓመት ዋና ዋና የሴክተር መስሪያ ቤቶችን የዕቅድ አፈጻጸም ሪፖርት አቅርቧል። የክልሉን የ2015 በጀት ዓመት በጦርነት ከደረሰው ጉዳት ለማገገም ወሳኝ ተግባራት መከናወናቸውን ነው የተናገሩት። በጀት ዓመቱ የልማት ዕቅዶችን ለማስፈጸም ከፍተኛ ጥረት ተደርጓል። በ2015 ዓመተ ምህረት የዕቅድ አፈጻጸም ልክ እንደ 2014 ዕቅድ አፈጻጸም ስኬቶችና ተግዳሮቶች የተመዘገቡበት ዓመት ነው። በዓለም አቀፍና በሀገራችን የተከሰቱት የጸጥታ ችግሮች፣ የኢኮኖሚ ጫናዎች ማክሮ ኢኮኖሚው እንዳይረጋጋ የራሳቸውን ጫና አሳድረዋል። እነዚህን ጫናዎች በመቋቋም በግብርና፣ በኢንዱስትሪና በመሰረተ ልማት፣ በቱሪዝምና በማህበራዊ ጉዳዮች አበረታች ውጤቶች ተመዝግበዋል። የሰላም ስምምነት ከተፈረመ በኋላ ክልሉ በሙሉ አቅም ወደ ልማት በመግባት ድህነትን ለመቀነስ እየሰራ ነው ብለዋል። ሰላማዊ ሂደቱን ለማጠናከር የተጀመረውን የአመራር ለአመራር ግንኙነት አጠናክሮ ማስከተል እንደሚያስፈልግም በመግለጽ ከሁሉም አጎራባች ክልሎች ጋር በጋራ ጥቅም ላይ ተመሰረተ እህትማማችነትና ወንድማማችነትን የበለጠን ለማጎልበት አጠናክረን እንቀጥላለን ሲሉም ዶክተር ይልቃል በጉባኤ ላይ ገልጸዋል። የክልሉ ህዝብ የራሱንና የአካባቢውን ሰላምና ደህንነት ለማስከበር ከመንግስትና ከጸጥታ መዋቅሩ ጎን ተሰልፎ ሲሰራ መቆየቱን የጠቆሙት ርዕሰ መስተዳድሩ ለዚህም ምስጋና አቅርበዋል። ከሌሎች አጎራባች ክልሎች ጋር በጋራ ጥቅም ላይ የተመሰረተና ወንድማማችነትና እህትማማችነትን ለማጎልበት እየተደረገ ያለውን እንቅስቃሴ በቀጣይ ማጠናክረን እንቀጥላለን። የክልላችን ሰላምና መረጋጋት የሚረብሹ ክስተቶች በተለይ ከልዩ ኃይል መልሶ ማደራጀት ጋር ተያይዞ ተፈጥሯል። ችግሮችን አሁንም ቅድሚያ የሰላም አማራጭን በመውሰድ የተጀመረውን ጥረት አጠናክረን እንቀጥላለን። ህግና ፍትህ የሰፈነበት ክልል ለመገንባት ከሌሎች ወንድም ህዝቦች ጋር በጋራ የምናደርገውን ትግል አጠናክረን የምንቀጥል ይሆናል። የግብርናውን ዘርፍ የስራ እንቅስቃሴ ሲያብራሩም በ2015-16 የምርት ዘመን በዘር ለመሸፈን ከታቀደው 5.3 ሚሊዮን ሄክታር መሬት ውስጥ 4.6 ሚሊዮን ሄክታር እስካሁን ታርሷል ብለዋል። እንደ ሀገር የገጠመውን የአፈር ማዳበሪያ እጥረት ችግር ለማቃለል 80.1 ሚሊዮን ኪዩብ የተፈጥሮ ማዳበሪያ ለማዘጋጀት ታቅዶ 77.9 ሚሊዮን ሜትር ኪዩብ የሚሆነው መዘጋጀቱን ርዕሰ መስተዳድሩ ተናግረዋል። በ2014-2015 ምርት ዘመን የመኸር የተሻለ ምርት እንዲገኝ የምርት ማሳደጊያ ግብዓት መጠቀም ከፍተኛ ድርሻ ያለው በመሆኑ 330 ሺህ ኩንታል ምርጥ ዘር ለማቅረብ ታቅዶ 160 ሺህ ኩንታል በተለያዩ የሰብል ምርጥ ዘር ለአርሶ አደሮች የማቅረብ ሥራ ተሰርቷል። ሰው ሰራሽ አፈር ማዳበሪያ 9.4 ሚሊዮን ኩንታል ለማቅረብ ታቅዶ 5.47 ሚሊዮን ኩንታል ሰው ሰራሽ የአፈር ማዳበሪያ እንዲሰራጭ ተደርጓል። በ2015 በጀት ዓመት 42 ቢሊዮን ብር ለመሰብሰብ ታቅዶም ሰፊ እንቅስቃሴ ሲደረግ የቆየ ሲሆን የገጠሙ ተግዳሮቶችን ሁሉ በመቋቋም እስከ ሰኔ መጨረሻ ድረስ 35.7 ቢሊዮን ብር ገቢ መሰብሰቡን ዶክተር ይልቃል አስታውቀዋል። ይህ ገቢ ከባለፈው ዓመት ጋር ሲነጻጸር የ10.2 ቢሊዮን ብር ወይም የ40 በመቶም እድገት አለው ተብሏል። እስከ ሰኔ ወር ማገባዳጃ ድረስ ብር 35.7 ቢሊዮን ወይም የቅዱን 83.3 በመቶ ለመሰብሰብ ተችሏል። ይህም ካለፈው ዓመት ጋር ሲነጻጸር በ10.2 ቢሊየን ወይም 40 በመቶ አካባቢ እድገት እንዳለው ያሳያል። ለዚህ ውጤት መገኘት የህገወጥ ደረሰኝ መከላከል፣ በኦዲት ውጤታማነት፣ ከፍተኛ በሆነ ኢንተለጀንስ ስራና ግብይታቸውን በሚጠብቁ ግብር ከፋዮች ላይ በተሰራ የታክስ በልዩነትና የዳግም ውሳኔ ስራ ነው። የአማራ ክልል ምክር ቤት ስድስተኛ ዙር ሁለተኛ ዓመት ስድስተኛ መደበኛ ጉባኤውን እስከ ሐምሌ 14 2015 ዓ.ም ያካሄዳል። በጉባኤውም የ2016 በጀት ልዩ ልዩ አዋጆችና ሹመቶች ቀርበው ይጸድቃሉ ተብሎ ይጠበቃል።